አምስት ሺህ ሰጥቼ አሉ። የተወደዳችሁ እኔ ያው እናንተ ያላችሁ አምኜ ነው አምስት ሺህ የሰጠሁት። እኔ ምንም አይነት ቃሪያ የመብላት ፍላጎትም ሀሳብም ዛሬ የለኝም። የመጣሁት ስታንዳፕ ኮሜዲ ለማስተዋወቅ ነው እና ልምምድ አለብኝ እንደምታውቁት። በዛ ላይ በዚህ በማስቼ ሌላ ታሪክ ውስጥ ነው የምገባው። አንድ እቺን አንድ ቃሪያ አትሪክ እስራኤል ሶስተኛ ቃሪያውን በልቶ ኦልሬዲ ፊቱ ሲመስ ሶስተኛውን ሲበላ በጣም የሚያስቅ ነገር ፊቱ ላይ እናያለን። ቴንክ ዩ ሶ ማች አመሰግናለሁ። ማኩሉልይ ሶስተኛ ከበላው ተንበርክኬ ነው የምበላው። ራሱ ማኩሉልይ አመሰግናለሁ። ቴንክ ዩ ሶ ማች ቋ ፈረንሳይ ቴንክ ዩ ሶ ማች አንድ ሶስት አራት እስከ ዘጠኝ አመሰግናለሁ። ያሲን አብርሻ አበበ መሬው ይለይ ሚኩ አንድ ሺህ ገብቻለሁ። አመሰግናለሁ። አምስት ሺህ ነው የምሰጥህ አባቴ። በአምስት ሺህ ነጥብ ሊመጣ ማሸንፍ ነግሬሃለሁ። ልጅ ቢሮጥ እስከ ዳቦ ቤት ነው ብያለሁ። ልጅ ቢሮጥ አባቱን አይቀድምም አላልኩም? እሺ በቃ አዎ፣ ልጅ ቢሮጥ እስከ ዳቦ ቤት ነው። ጋይስ ዳቦ ቤቱ ዝጎ ነው ቢሮ ጋይስ። በቃ እየሄደ ነው አባትዬ። ጋይስ አደራ እንዳትበላባችሁ። አምስት ሺህ ካልሞላ መሸነፌ ነው። ቃሪያ መብላቴ ነው ጋይስ። አንድ ቃሪያ እናስበላ። የተወደዳችሁ አንድ ቃሪያ አስበላኝን ሰው ቪዲዮ ነው የምሰራለት። ቪዲዮ ነው የምሰራለት ጋይስ። አንሎክ ምናምን የሆነ ነገር ይለኛል። አንተ ጋይስ በእናታችሁ አምስት መቶ ደርሻለሁ ካለኝ ሰዓት አንጻር ግን መደርስ መሰለኝም ጋይስ። በተቻለ መጠን አጋይስ አምስት ሺህ ነጥብ መብለጥ አለብኝ። እሱን ስመጠራለሁ። አመሰግናለሁ። እናንተ ዝም ብላችሁ የምታደርጉትን አድርጉ። ጭራሽ ቃሪ መብላት ፕሮግራም የለኝም። እህት ፈንት ከላይ ነች። ዜድ ከላይ ነው። ወዲሽ ሬ ከላይ ነች። ቋ ፈረንሳይ ከላይ ነው። ቅዱስ ዘውዴ ከላይ ነው። ማሂ አሜን ከላይ፣ ማቲ ከላይ፣ ሀይሉ ከላይ። ሁለት ሺህ ልንገባ ነው። የስ ብዙ ሳንጃጫ ሁለት ሺህ ልንገባ ገብተናል። አምስት ሺህ መግባት አለብን ጋይስ። በእውነት የኮሜዲያን እሸቱ ቤተሰቦች በፍጹም ማንነታችሁን አሳዩ። ሁለት ሺህ አልፈናል አባት። ያዘማ ስና ቃሪያ ንጠብ አባት ትራስ ጉረስ ቶሎ የሶፋውን ትራስ ጉረሰው። ሰዓቱ ሄደ። የአቅማችሁን አድርጋችኋል። 2500 ብር ሰራል። ሀፍ ወይ ዴር ይላል። ሀፍ ወይ ዴር ግማሽ ይሰራል። አንድ ሰው ዝም ብሎ ግማሹ በቃ ኮፍያ ስንት ነጥብ? እባካችሁ ጋይስ አንድ ደቂቃ ነው ያለን። ተው ግን ኮፍያ ስንት ነጥብ? ተው ግን ጋይስ አንድ መቶ ነጥብ ነው። አሚን ዴንጀር ወለተ ቤት ወለተ መድን ጋይስ አሚን ዴንጀር እንዴ እዛ ጋር ምታዩት በአህያውና በሸቱ ይዣችኋሉ። በዶኒቲ ይዣችኋሉ። በቃ አረ ጋይስ በድንቅ ልጆች በአንድ ሰዩት ጀግና መፍጠር እንደተሸነፍ ቋንቋ ቃሪያ ይዘው እየመጡ ነው ጋይስ። እንደተሸነፍ ቋንቋ ቃሪያ ባካችሁ ሉክ ቃሪያ ይዘው አልመጡም። አረ አይስማማኝ ደግሞ ጥቁር ቃሪያ ነው። አረ ስለ ወንድ ልጅ አምላክ በአንድ ደቂቃ ውስጥ በቃ ገራ ፍቱኝ። በአምሳ ሰከንድ ፍቱኝ። ተሸንፊያለሁ ጋይስ። በዚህ አምሳ ሰከንድ ውስጥ 2500 ካላገኘው ተሸንፊያለሁ። የፊታችን ቅዳሜ መጋቢት 14 ከቀኑ 12 ሰዓት ስታንዳፕ ኮሜዲ አለኝ። የት? ኢኮኖሚክስ ኮሚሽን አዳራሽ፣ ሲኤምሲ ሚካኤል አጠገብ ጽድት ያለ አዳራሽ ነው ጋይስ። አረ በመድኃኒዓለም እንዴ! አረ አሁን እንደ እስጢፋኖስ በቃ እንዲ አዝረብርቡት። 3300 ደርሻለሁ። 2000 ፖይንት ጋይስ። 28 ደቂቃ 2000 ፖይንት ጋይስ። 1500 ፖይንት ባለቀ ሰዓት ማለት ታሪክ የሚሰራው ስሙ ሶስት ጊዜ ይመጣል። ባለቀ ሰዓት 20 ሰከንድ ነው የቀረኝ። አረ ጋይስ አቃችኋለሁ። ባለቀ ሰዓት ነው የምደርሱት። እስጢፋኖስ ቶማስ ወዲ ሽሬ እህተ ፈንታ በቃ ታሪክ ስሪ። 3500 እህቴ ፈንታ 1500 ነጥብ ጎሎ ይድበላ 1500 ነጥብ ጎሎ ይድበላ
ጋይስ መድኃኒዓለም ተበላው። አረ የማይሆን ነገር ነው የሆነው፣ የማይሆን ነገር ነው የሆነው። እኔ ቃሪያ ልበላ ነው በዚህ ምሽት ባዶ ቪክተሪ ላፕ ይላል። ሁለት ደቂቃ ከሀምሳ ሰከንድ አለ አይደል? እሱን እንጫወታና አምስት ሺህ ነጥብ ስጡ ያላችሁ ሰዎች የት ሆናችሁ ነው የተበላሁት? በቃ ለሺ አልሰጣችሁ ሰዎች አመሰግናለሁ። በቃ ምን ላርጋችሁ? ምን ልሆንላችሁ? ኧረ ቃላት የለኝም ለእናንተ ያልሰጣችሁ ሰዎች። እግዚአብሔር ይስጥልኝ፣ እድሜያችሁ ሰፋ ያርግልኝ። ከዚህ በኋላ ማለት ነው አስር ሳንቲም ብሰጥ ሰው አይደለሁ። አስር ሳንቲም አልሰጥም። እሺ እንኳን አምስት ሺህ ነጥብ ሲጀመር እኔ ላይቭ ጌም ማን ተጫውታለኝ? በእናንተ ይህም ብሎ ተጫዋች ላይፋችሁን ያርግላችሁ፣ ትዳራችሁን የህንዱ ባለሀብት የደገፈውን ድግስ ያርግላችሁ። ያልሰጣችሁ ሰዎች እሺ፣ ይሄንማ ሪከርድ ማድረግ አይቻልም ጋይስ። እሺ ቃሪያ ሲበላ ሪከርድ ማድረግ አይቻልም። በፍጹም አይቻልም። ይሄ ረጅሙን ያው እዛ ጥግ ላይ ያለው መሀል ያለችዋ አይ በቃ ረጅሙን አልክ እኮ አፍርከው። ኮባ ነው ኮባ ነው እሱ እንዳይወጣ በናት እንዳያስመልሰኝ። አንገት ከሚሰበር ሪከርድ እንዳታረጉ። 300 ሰዎች አሉ እዚህ ጋር ተመልከቱ። እሺ ቃሪያ በልቶ ፊቱ ስሬስ ሆኖ እንደ ማየት የሚያስደስት ነገር የለም። ጋይስ የፊቱን ኤክስቼንጅ ይውልኝ። አሁን እሺ እንዴት ነው ሳናቡ ኮሜዲው አሪፍ ነው። ኮሜዲው በጣም ያስቃል፣ በጣም ያስቃል። አባት አሁን ዝም በለት የማይናገሩ ልብላበት። መቼ ነው የሚቀርበው አዲሱ? ቅዳሜ፣ ፊታችን ቅዳሜ መጋቢት 14 እዚህ 9115 ላይ ስደውል ይነግሯል። አጭቅጭቀኝ እሺ። እሺ ወይ እስከ ዛሬ ከሰራቸው ስራዎች ውስጥ በጣም የሚያስደስት ስራ የትኛው ነው? ደግ አረገ የትኛው ነው በጣም የምትወደው ስራ? እናውራ ብለኝ ተባብለን ነበረ እና የምትወደውን ስራ ንገረኝ እስኪ። በጣም የምትወደውን ስራ አንተን ሲያቃጥል እኔ የሚያቃጥለኝ አልጠፋም። ገነት ንጋቱ ጋር ሜጄ እንደዚህ አልተቃጠልኩብስማ